አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? ይሄ የጄሉ ጣም የምግብ አዘገጃጀት የኢፍጣር ሰዓት ፕሮግራማችን ነው። ዛሬ የምንገኘው በዶንት ስታፕ ዶናትስ ካፌ ነው። በዶንት ስታፕ ዶናትስ ካፌ ውስጥ ተገኝተን እናስቃኛችሁ የዶናት አዘገጃጀትን ሲሆን፣ ዶናት ለምግብነት ከመቅረቡ በፊት ምን አይነት ስቴፖችን አልፎ እኛ ጋር እንደሚደርስ ወደ እናንተ የምናቀርብበት የምናሰናዳበት ፕሮግራማችን ነው። ዶንት ስታፕ ዶናትስ ካፌ ስትመጡ የምታገኙት ዶናቶችን ብቻ አይደሉም፣ አይስክሬሞች እንደዚሁም ደግሞ ፋስት ፉዶች አሏቸው። በቆይታችን እዚህ የሚገኙትን የተለያዩ የዶንት ስታፕ ዶናትስ ምርቶችን ወደ እናንተ እናቀርባለን። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ቀመር ሰፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አርባችሁ እንድትቆዩ ጣም ጊዜን ተመኘው። ተመልካቾቻችን አሁን የምንገኘው ዶናትስ ኪችን ነው። ፕሮሰሱን የምናይበት ቦታ ላይ ነው ያለ ነው። እዚህ ጋር እንደምንመለከተው የሊጥ ማቡኪያ አለ። ሚክሰሩን ባልዲ ውስጥ ካደረግን በኋላ ለ30 ደቂቃ ያህል እዚህ ጋር ይቦካል። ከተቦካ በኋላ ወደዚህኛው ስቴፕ ነው የምንመጣው። እዚህ ጋር ምንድን ነው የሚያደርግልን? ይሄ የቦካነውን ሊጥ ወደዚህ ከጨመርነው በኋላ እንደ በሴም ሳይዝ እየቆረጠ ያወጣልናል። እያንዳንዱ የዶናት ያወጣልንን ሚዛን ላይ ያደረግን ግራሙ ትክክል መሆኑን እንለካለን። ከዛ በኋላ ምንድነው የሚያደርግልን? ይሄ ማሽን እየቆረጠ ይሽከረከራል። እየተሽከረከረ ሄዶ ወደዚህኛው ክፍል ይመጣል። ፕሮፐር ይባላል። ይሄ ፕሮፐር ቴምፕሬቸር የሚደረግበት የማሽኑ ፓርት ነው። እዛ ላይ ምንድነው የሚያደርገው? ዶናቶቹ የተቆረጡት በሳይዛቸው ልክ ኩፍታቸው እየጨመረ ወደ ላይ 5 ደረጃዎች አሉት። 5ቱን ደረጃዎች እየተሽከረከረ አልፎ ወደ እዚኛው ይመጣል። እዚህ ጋር ደግሞ ከመጣ በኋላ ምንድነው የሚያደርገው? የራሱ ሞይስቸራይዝድ አለው። ዶናትሱ ሞይስቸራይዝድ ያደርገዋል። ዶናትሶቹ ሞይስቸራይዝድ ከሆነ በኋላ ወደዚኛው ፓርት ይመጣሉ። ተመልካቾቻችን የሊጡን ፕሮሰስን አሳይተን ጨርሰናል። የኩፍታም ጊዜውን አሳይተን ጨርሰናል። ማሽኑ እየቆረጠ ነው። ማሽኑ ቆርጦ ጨርሶ ወደ ፍራይድ ፓርት እስከምንመጣ ድረስ ሌላ ኪችን ሄደን ሌላ የምግብ አዘገጃጀትን ይዘንላችሁ እንቀርባለን። ተመልካቾቻችን አሁን ደግሞ የምንገኘው የበርገር ኪችን ውስጥ ነው። በርገር እንዴት እንደምንሰራ የምናሳያችሁ ይመስለናል። እዚህ ጋር አንድ ሼፍ አለችን፣ እራሷን ታስተዋውቅልን። ሰላም። ሄሎ፣ ሼፍ ፋንቴ ይባላለሁ። የምሰራው ፒዛና በርገር ሼፍ ነኝ። የምገኘው በዶናት ስቶፕ ኪችን ነው። በርገር ለመስራት ምን ምንድን ነገር ነው የሚያስፈልገን? በርገር ለመስራት በመጀመሪያ ስጋ ያስፈልገናል፣ ተዘጋጅቶ የተቀመጠ ነው። ከዛ በመቀጠል ዳቧልን፣ ሰላጣልን፣ የቤቱ የራሱ የሚያዘጋጀው ሱስ አለን። ከዛ እዚህ ጋር ባርቢኪው ለመስራት ይህን ሶስ እንጠቀማለን። ከላይ ዳቦ ላይ ከላይኛው ፓጅ ላይ የምንጠቀመው እኛኝ ሁለቱም ነው። ይሄኛው ወፍራም የራሱን የቻለ ካቻፕ ነው። ይሄኛው ደግሞ ሙስታርድ ነው። ይሄኛውን የምንጠቀመው ደግሞ ለችፕሱ አብሮ ከበርገሩ ጋር የሚመጣው ችፕስ ካቻፕ ነው ማለት ነው። ሁለቱ ካቻፖች ልዩነት አላቸው። ይሄና ይሄ ማለት ነው የምንጠቀመው እኛኝ ነው ለበርገሩ። ሚክሰሮቹ ይለያያሉ ማለት ነው። ይለያያሉና ይሄ ለፍራይድ ነው፣ ይሄኛው ደግሞ ለበርገሩ ነው። ኦኬ፣ ከምን እንጀምር? እንጀምረው ከስጋው ነው። ስጋውን ምን በማድረግ እዚህ ላይ ግሪል ላይ እናስቀምጠዋለን? ስጋውን ግሪል እናድርግ። የበርገር ስጋ መጀመሪያ ምንድን ነው መሆን ያለበት? የተፈጨ መሆን ያለበት? የተፈጨ ስጋ ነው። የተፈጨውን ስጋ ከመጣ በኋላ እዚህ በቅመም አብረን እንሰራዋለን። እንቁላል ይደረግበታል። እሱ ከተቀመመ በኋላ ፍሪጅ ይቀመጣል፣ ተሰርቶ ማለት ነው። ለአንድ ቀን የሚሰራው ፍሬሽ ማለት ነው። ከዛ እሱ ከተቀመጠ በኋላ የተሰራውን እዚህ ላይ እናደርጋለን። ከዛ ቤቱ የራሱ የተቀመመ ጨው አለው። ስንት ደቂቃ ይፈጃል ይሄን ስለ ማለት? ይሄን ለምሳ 20 ደቂቃ ሙሉ ለመጨረስ ማለት ነው። ሙሉ ለመጨረስ 20 ደቂቃ፣ አንድ በርገር ሰርቶ ለማውጣት 20 ደቂቃ ይፈጃል። ኦኬ። ስለዚህ ስጋው ግሪል ሆኖ እስኪያልቅልን ድረስ ሌላ እንሰራቸው። ቶስት እናደርጋለን። ኦኬ። ዳቦ ምን ይደረጋል? ቶስት ይደረጋል። ዳቦ የምንሰራው እዚህ ነው። የሚሰራው ደግሞ በእንቁላልና በወተት ብቻ ነው።
ውሃ ይገባል። እንቁላል፣ ወተትና ዱቄት ሶስት በሶስት ነው በርሾ ብቻ ነው የሚሰራው። ውሃ ምንም አይነት ውሃ ይገባበትም ማለት ነው። ከዛ ይሄ ደግሞ የጀርመን ሰላጣ ነው። ትንሽ ከበሰለ በኋላ ባብሪክንን ከላይ እናደርገዋለን። ከዛ ሙሉ ለሙሉ ለማዳረስ እንቀባዋለን ማለት ነው። እንገለብጠዋለን መሰለ በኋላ። አሁንም ጨው እናደርጋለን ከላዩ ላይ። ይህ ደግሞ የተፈጨ ሽንኩርት ነው። ነጭ ሽንኩርት? ነጭ ሽንኩርት የተፈጨ በውሃ ይዘፈዘፈ ነው። ኦራይት። ከዛም በኋላ እዚህ ላይ ይደረጋል። አሁንም በድጋሚ ባብሪክኑ እናደርጋለን። ከዛ የስረኛውን ብቻ የተቀባውን ሶስ እንቀባዋለን ማለት ነው። የቤቱ ሶስ ነ ከዛ የኛውን ሰላጣ እናደርጋለን። ከዛ ሌላኛው ፈጅ ደግሞ ይሄኛው እንቀባለን ማለት ነው። ስታርድ ነው የምንጠቀመው። ስታርድ እና ፈጅ። ኦራይት። ይሄኛው ደግሞ የቢችሱ ነው። ሁለቱም ቆርጠዋል ነበር ገብ እና ችብሱ የምናደርገው በዚህ ላይ ነው። ጨው የምንጠቀመው ከወጣ በኋላ ነው። ተመልካቾቻችን እንደተመለከትነው የበርገር ውሩ አሰራር ይሄንን ይመስል ነበረ። የበርገሩም አይነት ቢቢኪው ወይ ባርቢኪው በርገር ይባላል። እንደምናየው በጣም የሚያስጎመጅና ጣም እንዳለው ያስታውቃልና ወደ በኋላ ሰዓት ላይ ወይም የፍጠር ሰዓት በሚደርስበት ሰዓት ቀምሰን ምን አይነት ጣም እንዳለው እንነግራችኋለን። አሁን ደግሞ በመቀጠል ሼፋችን ሌላ የምትሰራልን አንድ የምግብ አይነት አለ። ምንድን ነው የምትሰሪልን? ችክን ሸዋርማ በራብ ሻወርማ ራፕ ማለት ሻወርማ በቂጣ ማለት ነው። ስለምሳሌ ወደዛ እንሄዳለን። እሺ ፋንታይ፣ አሁን ደግሞ በመቀጠል የምታሳይን የሻወርማን አሰራር ነው። ሻወርማ ለመስራት ምን አይነት ኢንግሬዲየንቶች እንደምንጠቀም ሻወርማ ለመስራት የምንጠቀመው አንደኛ የዶሮ ስጋ ነው። የዶሮ ስጋ ተቀምሞ ነው የሚቀመጠው በራሱ በቤቱ ሶስ በቤቱ ቅመም። ከዛ ሰላጣ እንጠቀማለን። አሁን የጀርመኑ ሰላጣ ድጋሚ ለሻወርማው እንጠቀማለን እና
ተጋግሮ የተቀመጠ ጠዋት ላይ ብቻ ለአንድ ቀን የሚያገለግል ቂጣ ሰርተን ቤት እዚሁ ነው የሚሰራው። እዚሁ ተሰርቶ ይቀመጣል። በቺዝ የሚፈልግ ሰው ካለ ቺዝ እንጠቀማለን። ዊዝ ቺዝ ለመጠቀም ማለት ነው። እኛ ብቻ ናቸው ለሱ የሚያስፈልጉት እና ካቻፕ ለችብሱ። ኦኬ። እንደ ዶናትስ ታፕ ዶናትስ ካፌ ምንድን ነው ስፔሻል የሚያደርገው የእናንተን ሻወርማ ወይም የእናንተን ስፔሻል ሻወርማችሁን ተርትሽ ለመተሳየ ነው? ስፔሻል የሚያደርገው አንደኛ ቅመሞቹ እንዳለ የሚገቡት ከውጭ ነው። ማለት ከውጭ ስልሽ እንዳለ የውጭ የቱርክ ቅመም ናቸው። ቅመሞቹ ከቱርክ ነው የሚገቡት። የሚሰራው እዚህ ላይ ፍሬሽ ነው ሁሉም ነገር ማለት ነው። ቢያንስ 10 ኪሎ ሻወርማ ግዴታ በሶስት ቀን ወይም በአራት ቀን ውስጥ ማለቅ አለበት። ይሄም ሻወርማ ተሰርቶ የሚቀመጠው በሶስት ቀን ወይም ለአምስት ቀን ታህል ነው። እዚህ ጋር ቅመም እናስቀምጠው። ይህም ቤት ልዩ የሚያደርገው እያንዳንዶቹ ነገሮች የሚሰሩት ፍሬሽ ናቸው እና ደረጃቸውን የጠበቁ ናቸው። ስለዚህ እያንዳንዱ የምታዘጋጀቸው ኢንግሬዲየንቶች በኤክስፓየር ዴት ነው ማለት ነው። እያንዳንዱ ነገር የሚሰራው በቤት ውስጥ ነው። ከውጭ የሚጠቀመው ነገር የለም። ሁሉም ነገር ዝግጅነት የሚሆነው እዚህ ኪችን ውስጥ ነው። በጣም አመሰግናለሁ። ወደ አሰራሩ እስኪ ያሳይ። ይህ ለአንድ ሻወርማ ራብ የምንጠቀመው ካደረግን በኋላ እኛም ካለ እንችላለን ማለት ነው። አንድ ሻወርማ አዘጋጅቶ ለመጨረስ ስንት ደቂቃ ይፈጃል? 15 ደቂቃ። 15 ደቂቃ። ኦኬ። የጀርመን ሰላጣ ነው ብለሽኛል። ልዩ የሚያደርገው ምንድን ነው? ልዩ የሚያደርገው የጀርመን ሰላጣ የምንጠቀመው እዚህ ስላይስ ነው። ስላይስ ለመክተፍ ይመቻል አንደኛ። ሁለተኛ ጥራቱን የጠበቀ ነው። እንደሌላው እንትን ማለት እንደ ሀገር ውስጥ እንትኖች ቶሎ የመበላሸት ቴስት የለውም። ስትበይ ደግሞ ቶሎ የመለስለስ እንትን የለውም። ሲታይ ሶፍት ይመስላል ና ላተኛ የት ምናምን ይመቻላል ና ሳይበስሉ በጥሬ እንደ የምንመገባቸው አይነት ሚጮን እናደርጋለን። ፋርሞል ከሙን ከሙን ኦኬ። እና ትንሽ ሚጥሚጣ ሚጥሚጣ ኢትዮጵያ ሚጥሚጣ ነው የእኛ ሀገር ሚጥሚጣ የቤታችን ውስጥ የምናገኘው። ስፓይሲ እንዲሆን ነው የማቃጠል ባህል። አሁን ከተገለበጠ በኋላ ትንሽ ትንሽ ለአንድ ራፕ ቂጣ አንድ ቂጣ ይሄንን ነው የምንጠቀመው ማለት ነው። ለአንድ ራፕ ኦኬ። ይሄ ራፕ ነው ያ ላይ ቂጣው ሰስ እንቀባዋለን። ከዛ ሰላጣ እናደርጋለን። ሽታው ምናምን በጣም ነው ደስ የሚለው። የምግቡ ሽታ በጣም ነው ደስ የሚለው። ያስጎመጃል። ምራቃችን እየዋጥን ነው። ኢፍጣር ሰዓት ደርሶ እስከምንቀምሰው ድረስ ቴስቱን ምን አይነት ጣዕም እንዳለው ቀምሰን የምንነግራችሁ ይሆናል። ከዛ እንጠቀልለዋለን። ጠቀልለን ከዛ ከጠቀልል በኋላ እዚህ ቀርና መስሏል ጋሚ እናሞቀዋለን ማለት ነው። ችብሱን ደግሞ ለመስራት 3 ደቂቃ ወይም 5 ደቂቃ ብላንች ተደርጎ ስለሚቀመጥ የበሰለ ችብስ ስለሆነ
እዚህ ዘይት ውስጥ 5 ደቂቃ ወይም 3 ደቂቃ ነው የምናቆየው። በ5 ደቂቃ ሊደርስ ይችላል ማለት ነው፣ ቺሱ ብቻ ማለት ነው። ሻርባ ብቻ ከሆነ 15 ደቂቃ ይፈጃል። እዚህ ጋር ስጋውን ለማብሰል ጠቅልሎ ለማውጣት ኖርማሊ ተሰርቶ ለከስተመር ለማድረስ 15 ደቂቃ ብቻ ነው የሚፈጀው ማለት ነው። እንደተመለከትነው ሾርማውም ደርሷል፣ በርገሩም ደርሷል። በጣም እስከምቀምሳቸው ድረስ በጣም ጓጉቻለሁ። በጣም እንደሚጣፍጥ በጣም እርግጠኛ ነኝ። ተመልካቾቻችን እንደተከታተላችሁት ነበረ የሾርማና የበርገር የቢቢኪው በርገር አሰራር። ኢፍጣር ሰዓት ደርሶ ቴስቱን እስከማውቀው ድረስ በጣም ጓጉቻለሁ። ሼፍ ፋንታይን እጅግ አድርጌ ነው በጣም የማመሰግነው ስለነበረን ቆይታ። አመሰግናለሁ። በቀጣይ የሚሆነው ቅድም ጀምረን ያልጨረስነው የዶናት አሰራር ዝግጅታችን አለ። አሁን ዶናቱ የኩፍታ ጊዜውን ጨርሶ ሞይስቸራይዝድ አይዶ ወደ ፍራይድ የሚገባበትን ስቴፕ አርበን የምናይ ይሆናል። ወደ ዶናትስ ኪችን ተመልካቾቻችን ተመልሰን የዶናትስ ኪችናችን ውስጥ መጥተናል። ሞይስቸራይዝድ አድርጎ ያለቁት የተቆረጡት ዶናል ቦሎች ወደ ፍራይድ ውስጥ ገብተዋል። እንደምትመለከታቸው እዚህ ጋር 3 ስቴፖች አሉት። መጀመሪያ እዚህ ጋር ይጠበሳል። ከዛ በኋላ ወደ ቀጣዩ ስቴፕ ይመጣና ይገለብጠዋል። እዚህ ጋር 3 ፓርት ነው ያለው። ገልብጦ ያልበሰለውን ፓርት ያበስልናል ማለት ነው። ከዛ እዚህ ጋር ፊልተር ያደርጋል። የዘይቱን የማጥለል ስራ ነው እዚህ ጋር ያለው ፓርት የሚሰራልን። ከዛ በመቀጠል ግሊዝ ያደርግልናል። ይሄ ግሊዝ ለምንድን ነው የሚጠቅመው? ለዶናቱ ሻይን እንዳይደርግና ጣፋጭነት ስላለው ሞር ዶናቱ እንዲጣፍጥ ያደርገዋል ማለት ነው። የተለያዩ ፍሌቨሮችን ዶናቶቻችን እየነከርን የተለያየ ዲፍረንት ያላቸውን ጣዕሞች እንዲዝለን የምናደርግበት ሌላ አንድ ስቴፕ ይቀረናል። እሱም የሚሆነው ቶፒንግ ነው። ስለዚህ ቶፒንግ ወደሚደረግበት ሩም እንሄዳለን። እስከ ፕሮግራማችን ፍጻሜ ድረስ አርባችሁን ቆዩ። እሺ ተመልካቾቻችን፣ የመጨረሻው ስቴፕ ላይ ደርሰናል። አሁን ቶፒንግ ላይ ነን። 2 አይነት ፍሌቨር እዚህ ጋር ይታየናል። ምንድን ናቸው? ኦኬ፣ ብላክ ቸኮሌት እና ዋይት ቸኮሌት ነው ቶፒንግ እያደረግን ያለ ነው። በጣም አሪፍ ነው። አንድ ጊዜ እኔም አንድ አንቺ አድርጌ ልሞክር። እንደምትመለከቱት በጣም ቆንጆ ናቸው። ያሚ እንደሆኑ ያስታውቃሉ። እኔም እንደሷ ለማድረግ ሞክሬ ነበር፣ ግን የሷን ያህል አልተሳካልኝም። ስለዚህ ቀላል ነገር አይደለም፣ በጣም ሙያ የሚጠይቅ ነገር ነው። ስለነበረን ቆይታ በጣም ነው የማመሰግነው። ተመልካቾቻችን የነበረን ቆይታ እንደተከታተላችሁት ነበር የሚመስለው። ዶናቶቹ አልቀው ለምግብነት ፊት ለፊታችን ቁጭ ብለዋል። እንደምታያቸው እዚህ ጋር በጣም የተለያዩ ፍሌቨር ጣዕም ያላቸው በተለያዩ አይነት የተሰሩ ዶናትሶችን እናገኛለን። ስለዚህ ከዶናትስ ጋር የተያያዙ ጥያቄዎችን ለመጠየቅ አንድ እንግዳ እዚህ ጋር አለችን። እባክሽ ራስሽን ከማስተዋወቅ ብንጀምር። እሺ፣ እድሉን ስለተሰጠኝ በጣም አመሰግናለሁ። ፍኖተ ጽድቅ እባላለሁ። እዚህ ቤት ላይ ፓብሊክ ሪሌሽን አንድ ማርኬቲንግ ዲፓርትመንት ላይ ነው የምሰራው ማለት ነው። እንደ ዶናትስ ማናጀርነት የአንቺ ሪስፖንሲቢሊቲ ወይ ኃላፊነት እዚህ ምንድን ነው? ኖርማሊ የምታያቸውን አይነት ሁሉንም ስራዎች የሚሰራው እንደ ቤተሰብ ነው።
ይሄንን ስልሽ ሁሉም ሰው ከስራ ዲስክሪፕሽኑ ውጪ የተለያዩ ነገሮችን ይሰራል። እኔ ብዙ ጊዜ እንዲ ከስተመር ሪሌሽን ጋር ከነሱ ጋር የተገናኘ ነገር አድቨርታይዝ ማድረግ ካለብን አድቨርታይዝመንት ላይ ከከስተመር የመጣ ዲፍረንት ካይንድ ኦፍ ኮምፕሌን ካለ ማመስገንም ከሆነ በተለይ ደግሞ ኬተሪንግ ሰርቪሶችን ስለምንሰራ birthday, bridal party, and different kind of things ለሚያዘጋጁ ሰዎች responsibility ወስደን መነጋገር። በቅርቡ ደግሞ ሱፐርማርኬትም ስለጀመርን ወደዛ ነው ፍክሪን ሰራ ማለት ነው። ስለ ዶናትስ ያለሽ ነው ቀጥ ንገሪኝ። ዶናትስ ለምን ስሙ ዶናትስ ሆነ? ለምን ሌላ ስም አልተሰጠው? እንግዲህ የሂስትሪ ለሰን ልንጀምር ነው። ዶናትስ ኖርማሊ መጀመሪያ ጊዜ ተጠራው በ 1800s አካባቢ ነው አሜሪካ ላይ ነው ሳይትድ ተደርጎ የሚገኘው እዛ አካባቢ ነው። ዶ ማለት ኖርማል ሊጡ ማለት ነው። ከዛ ናት ደግሞ አሁን እኛ እንደምናውቀው የቾሎን አይነት ስም ሳይሆን ናትን እንዴት አድርገው ነበር የሚገልጹት? ትንሽ የሚኒ ኬክ ወይም ደግሞ ኩኪስ ብለው ነው የሚገልጿት። እዚህ በእንግሊዝኛው ስፔሊንግ ሲጠቀሙ ዶ ናት ነው ያሉት የሊጡንና የትንሽነቷን የኩኪሷን ነገር ለማሳየት ማለት። በእርግጥ ዲቤት ላይ ነው ያለው አሁንም ከየት መጣ ማን ጀመረው የሚለውን ነገር አያውቁትም። አልተርናቲቭ ስፔሊንግ ግን ይጠቀሙበታል። በዶናት እና በቦንቦሊኖ መሀል ያለው ልዩነት ከላይ ዶናት ቻኮሌት ለሚቀባ ነው ወይስ ሌላ ታሪክ? በጣም ጥሩ ጥያቄ ነው። ብዙ ጊዜ ሰው ማለት እንደየሀገሩ ኮንቴክስት ይለያያል። እኛ ጋር ሲመጣ ቦንቦሊኒ ማለት ራሱ መጀመሪያውኑ የጣሊያን ሲሆን ስታፍድ ዶናት ማለት ነው። እኛ ሀገር ኢትዮጵያ ላይ መጥቶ ኮንቴክስቷ ግን የሚያውቀው ሰው ያው ያልተቀባ በሚለው ነው። የቦንቦሊኖ እና የዶናት ዋናም ልዩነታቸው ምንድን ነው? ቦንቦሊኖ ሲሆን የዳቦነት አይነት ቴክስቸር ነው ያለው እና ሊጡም ሲቦካ ዲፍረንት ታይፕ ኦፍ ሚክስቸር አይደለም የምንጠቀምባቸው። ዘይት ውስጥ ሲገባ ምን ያደርገዋል? እንደ ስፖንጅ ምጥጥ የማድረግ ካፓሲቲ እና ቻንስ አለው። ዶናት ሲሆን ግን ምን ይሆናል? ዲፍረንት ታይፕ ኦፍ ሚክስቸር አለው። ቅድም ማሽኗም ላይ እንዳየሻት ፕሮፊንግ ስቴጆች አሉት። እሱን ሁሉ ጨርሶ ሲመጣ ፍሎት ነው የሚያደርገው። እንደ ቦንቦሊኖ እንደ ስፖንጅ አይሆንም። ይሄኛው ፍላፊ ነው፣ ለስላሳ ነው። የራሱን የሆነ ፓፈር እና እንትን ጨርሶ ስለሚመጣ ዘይቱ ላይ እቺ ጎልደን ብራውን የምታያትን ከለር ብቻ ለማምጣት ነው ሚክሱ። ዘይት ላይ ፍሎት ማድረጉ ነው የሚለያየው ማለት ነው። ለዛ ነው ብዙ ጊዜ አሁን እኛ ጥያቄ ይጋጋጥመናል፣ እቺ እንግሊዝ ዶናታችንን ቦንቦሊኖ በሚል ስያሜ። ይሄ ፍሎት ያደርጋል ዘይት ውስጥ እንደ ስፖንጅነት አይደለም፣ አይመጣውም። ይሄ ሳክ የማድረግ ወይም ብትጨምቂው የሚያወጣ አይነት ነገር አይደለም። ሁለተኛ ደግሞ ሚክስቸሩ ይለያል ማለት ነው። ይሄ ቤት መች ነው ስራ የጀመራችሁት? አሁን ጁላይ 14 ሲመጣ ሁለተኛ ዓመታችንን እንይዛለን። በጣም አጭር ጊዜ ነው ግን የረዥም ዓመት ኤክስፒሪየንስ ያለው መስሎት ደስ ይላል። ስለምንወደው ነው። በጁን ነገር ደግሞ ስትሰሪ ሞር ሰክሲስፉል ለምትሆኙ ስለ ፍሌቨሮች ብናረዋስ? ኦኬ ኖርማሊ ፍሌቨር 20 ፕላስ ፍሌቨሮች ነው ያሉ የምንጠቀማቸው። እዚህ ጋር ኮመን የምንላቸውን አሁን ከተሰሩት መካከል አውጥተን ነው እዚህ ጋር የምታያቸው። መጀመሪያ በዚህ ሳይድ ያሉትን ብላክ ቸኮሌት እና ዋይት ቸኮሌት ነው። ግን የሚለየው ምንድን ነው? ዜብራ አለው። ዜብራው ያ ብላክ ውዝ ዋይት ዜብራ፣ ያኛው ደግሞ ዋይት ውዝ ብላክ ዜብራ ነው። በአንቺ ፊት ለፊት የሚገኘው ብላክ ቸኮሌት ውዝ ስፕሪንክል፣ ዋይት ቸኮሌት ውዝ ስፕሪንክል ነው። በዚህኛው ሳይድ የምናየው አር ፌመስ ብራንድ ግሌዝ ዶናት እና ሲነመን ዶናታችን ነው። በዚህኛው በእኔ በኩል በቀኝ በኩል የምታየው ደግሞ ካራሜል ውዝ ስፕሪንክል እና ስትሮበሪ ውዝ ስፕሪንክል ነው። ያንቺ የትኛው ነው በጣም የምትወጂው? እኔ ለጣፋጭ በጣም እወዳለሁ። ስለዚህ ሁሉንም እወዳቸዋለሁ። አሰ ፐርሰናል ፍሌቨር ደግሞ ቸኮሌት ይመቸኛል። ያ እኔም የቸኮሌት አፍቃሪ ነኝ። ኦኬ እና ያው ዶናት ታፕ ካፌ ውስጥ የምናገኘው ዶናትስ ብቻ አይደለም፣ ሌላም የምትሰሯቸው ምግቦች አሉ። አይስክሬም አላችሁ፣ ፋስት ፉድ ደግሞ አለ። ፋስት ፉድን ቅድም ኪችን ሰርተን ነው ነበር። እንዴት ነው ፋስት ፉድ እና ዶናትስን አንድ ላይ ሰርቭ ማድረግ ለከስተመር? እኛ ሀገር ላይ ብዙ ጊዜ ፉድ ብራንዲንግ አልተጀመረም። የመጀመሪያዎች እንሆናለን የሚል ትልቅ ተስፋ አለን። ስለዚህ ዶናት ብራንድን ወይም ደግሞ ስፔሻላይዝ ያደረግነው እኛ ጋር ዶናት ላይ ነው። እዚህ ስፔሻሊቲያችን ዶናት ነው ማለት ነው። ግን እንዳልሹ የተለያዩ ነገሮችን ሰርቭ እናደርጋለን። ይህን ስናደርግ ዶናት ስፔሻላይዜሽን ስላለን ብቻ ሌሎች ላይ ካፓሲቲያችን ይቀንሳል ማለት አይደለም። አስማች አስ ፖስብል ሁሉም ነገር ላይ ኮንሲስተንት የሆነ ጥራት፣ ኮንሲስተንት የሆነ ጣዕም፣ ኮንሲስተንት የሆነ ሳይዝ ይኖረናል ብለን ተስፋ እናደርጋለን። በአጭሩ ሰው ቢመጣ
ከጣፋጭ ውጪ መጠቀም ለሚፈልግ ሰው መመለስ ስለማንወድ ሁሉንም የሚያገኝበት ቦታ እንዲሆን ነው። ፋስት ፉዶችና አይስ ክሬም ሚልክ ሼክ የተለያዩ ነገሮች የጀመርንበት አላማ ማለት ነው። የቤታችን ስም ድናት ታፕ ነው ያላችሁትና ለምንድን ነው? እንደነገርኩሽ ይሄ ቢዝነስ ሲጀመር ዶናት በጣም ስለሚወደድና ፋሚሊ ቢዝነስ ነው የተጀመረበት አላማ ማለት ነው። የምንስለውን አይነት ነገር እንዴት አዲስ አበባ ላይ በኢትዮጵያ ላይ ማግኘት እንችላለን በሚል አላማ ነው የተጀመረው። ፋሚሊ ቢዝነስ ነው ሲባል ደግሞ ከጀርባ ማስተር ማይንድም ይሆናል፣ እውቀቱን ተጠቅሞ ደግሞ ዶናቶቹንም ይሰራል። ከሱ ውጪ ደግሞ ሁሉንም ያሳተፈ ነገር ለማድረግ ለልጆቹ ነበር ኃላፊነት የተሰጠው። ከህፃናት ጀምሮ ልጆች አሉ ምን ይባል በሚለው ማለት ነው። አንዳንዴ ለልጅ ይታየዋል መሰለኝ። ዶ ናት ስታፕ የሚለውን ዱ ናት ስታፕ በሚል ልጅ ሳላት ያወጣችው። ይህንን ያደረገችበት ምክንያት ይመስለኛል ካቺኖ ፍሬዙ። አንዳንዴ ደግሞ እንደዚህ በአድቨርታይዝመንት መልኩ ብታዩ ለሰው አነጋጋሪ የሆነ ነገርና ቆመሽ እንድታነብ የሚያደርግሽ ነገር ነው። ዱ ናት ኦን በዩ ተተክታ ዱ ናት ስታፕ የምትል ስም መጣች። ፕላስ ኦክሲሞሮን ነው። ምን ማለት ነው? አታቁም እያልኩሽ እንድታቆም ይፈልጋለሁ አይነት ስለሆነ ያኛው አይነት ነገር ሰው ላይ ይፈጥራል ብለን ስላሰብን ስሙ ጸድቆ 2 ዓመት ሞላ ማለት ነው። አብዛኛው ከስተመሮቻችሁ የትኛውን የእናንተን ፕሮዳክት ነው የሚጠቀሙት? የትኛውን ነው በጣም የሚወዱት? እና እድሜያቸውስ የትኛውን? ህጻናትን ነው ወይስ ሁሉንም ያካትታል? የከስተመር አይነታችሁን። ኦኬ፣ አንደኛ ቤታችን የሚሰራበት ትልቁ ስራ እድሜ ላይ ነው። እኛ ጋር ድክ ድክ ከሚል ህፃን ልጅ ማለት መብላትና መጠቀም ከሚችሉ ከ6 ወር በኋላ አይደለም የሚመከረው፣ ከሱ ጀምሮ በጣም ኦልደር ሲቲዘን ድረስ እናገኝበታለን። ይህንን ያደረግንበት ምክንያት ምንድን ነው? አንደኛ ያው ጣፋጭ የማይወድ ሰው የለም፣ አይብዛ እንጂ ሁሉም ሰው ይጠቀማል። ቻኮሌቱን ህጻናት ቢወዱት ትልልቅ ሰዎች ደግሞ ሲናመንና ግሌዝ ዶናታችንን ይጠቀማሉ። እንዳልኩሽ ደግሞ ሁሉም ሰው መጥቶ ሁሉንም ነገር የሚፈልገው ነገር እንዲያገኝ እንፈልጋለን። ከሱ በተጨማሪ ደግሞ አዲስ አበባ ውስጥ ጥቂት ከሆኑት አልኮል ነገሮችን ሰርቭ ከማያደርጉ ፕሌስ መካከል አንደኛው ዶናት ስቶፕ ነው። በዚህ ምክንያት ለቤተሰብ ተመራጭ ነው፣ ለጓደኛ ተመራጭ ነው። ብዙ አይነት ነገር ሪላክስም ለማድረግ ለመዝናናትም ሁሉንም አይነት ነገር ለማድረግ ስለሚመጡ ከህፃናት ጀምሮ እስከ ትልቅ ሰው እናገኝበታለን። እንዴት ነው ሰርቪስ የምታደርጉት ለከስተመሮቻችን? ስለዚህ እኛ ሰርቪሳችን ኢንዶር አለን፣ አሁን የተቀመጥንበት ኤሪያ ማለት ነው። አውትዶር ሰርቪስ አለን ውጪ ላይ። በተጨማሪም ደግሞ ቴካዌይ እና ዲሊቨሪ ሲስተሞች አሉን። በራሳችን ዲሊቨር አናደርግም። የምንሰራው ከዲሊቨሪ አዲስ፣ ኢት አዲስ እና ዳሽር አዲስ ጋር በመስራት ዲሊቨሪ ሰርቪሶችን እናደርጋለን። ቴካዌይ ደግሞ መጥተው የሚወስዱ ከስተመሮች ይኖሩናል። ለእነሱ ቴካዌይ እናደርጋለን። እዚህ ቁጭ ብሎ ለሚጠቀም ወይ ውስጥ ወይ ውጪ ደግሞ ከተለያዩ ትኩስ ነገሮች፣ ለስላሳ መጠጦች፣ ውሃ፣ በተጨማሪም ደግሞ ሚልክ ሼክ በማድረግ ለሚቀመጥ ሰው እናዘጋጃለን ማለት ነው። ዶናትና ረመዳን ምን ያስተሳስራቸዋል? ወይ ቢዚነት ራሽ ነው፣ በቃ ከስተመር ራሽ። ረመዳን ሲመጣ ባለፈው የከፈትንበት ሰዓትም ላይ አሁን ኦልሞስት 2 ረመዳኖችን ልናስተናግድ ነው። በሱ ሰዓት ላይ በቃ ከሆነ ሰዓት በተለይ አፍጥር በሚደርስበት ሰዓት ላይ ከዛም በፊት ቴካዊ የሚወስድ ሰው አለ፣ እዚህም ደግሞ መጥቶ ድራይቭ የሚያደርግ ሰው አለ። በእነሱ በቃ መጥተው የሚጠቀሙት የሚገዙት በቃ ብዙ ፍሎው በጣም ይጨምራል። የዛ ጊዜ ገጠመኛለሽ? በዚህ በተጨናነቀበት ጊዜ የገጠመሽ ገጠመኛለ ረመዳን ላይ? በቃ ምንድኑ ነው ትዝ የሚለን፣ በቃ ሰው አይቀመጥም እንዲያረፍ ብሎ እንዲተረጋጋ ሳውንድ ምናምን አይደለም የምትሰሚ፣ በቃ ይገባል፣ ይወጣል፣ ይወሰዳል። በአንዴ ነው ተበሳሽቶ ምናምን የሄደ ከስተመር ይኖር። እሱን ላለማድረግ ብለን እኛ እንደ ሞር እየለመድ ነው ስንመጣ ይህንን ሰዓት ስለምናውቅ ሞር ጨምረን ፕሮዲውስ እናደርጋለን እንጂ እሱ ራሱ አንድ ችግር ነው። እንደፈለገ ካልደረሰ ከባድ ነው። ለረመዳንና ለኢድ ለየት ያለ የምታደርጉት ነገር ምን አለ? ብዙ ጊዜ ፕሮግራሞችና እንደዚህ አይነት ነገሮች በዓል በሚመጣ ሰዓት ላይ ዲስካውንቶችን እናዘጋጅ። ዲስካውንቶችን ታዘጋጃለሁ። እኔም ደግሞ ዛሬ ያው ዲስካውንት ኮድ አለኝ። በዲስካውንት ኮዱ መጥተው ዶንት ታፕ ዶናት ሲገዙ የዲስካውንት ኮድ ኔሙን ወይም ደግሞ ቁጥሩን ለእነሱ የተናገረ ዲስካውንት ያገኛሉ ማለት ነው። ተመልካቾቻችን፣ አሁን አፍጥር ሰዓት ስለደረሰ ዶናቱን መቅመስ እንችላለን። በቃ ውስጡ ፍርፍር ነው ያለው።
እንዴት ነው? ሚል ታደርጋለህ? ደግሞ ደስ የሚለው ደግሞ ቆንጆ ነው። ወደሽዋል? ያ ዘ ዲፈረንስ የዶናቱን የራሱን ጣዕም ለማወቅ አሁን የቸኮሌቱ ጣዕም ያገዘውና የተደበቀውን ፍሌቨር ያገዘውና በቃ በጣም ጣፋጭ አርፍ ያደርጓል። ለዚህ እናንተ ትልቁ ታለንት ድምፅ ላይ ስለሆነ እሱን ፕሪፋይ ለማድረግ ደስ ቸኮሌቱ ደብቆት አይደለም። ይሄ በጣም አሪፍ ነው። ይሄኛው ሞር ያ ጣፋጭ ነው። ደስ ይላል። የራሱንም ቴስት ታገኛለሽ ውስጡና እነዛ ያለፉት ፕሮሰሶች ሁሉ ቀላል አይደሉም እና ያው የምትሰሩበት መንገድ ጣም ላለው ዶናት እገዛ እንደሚያደርግ በጣም ግልጽ የሆነ ነገር ነው። እና ፍኖተ በስተመጨረሻ ማስተላለፍ የምትፈልግ መልእክት ካለ እና ደግሞ ረመዳን ነው ላይ ነው ያለነውና ለሙስሊም ማህበረሰቡ ለጓደኞች ለቤተሰቦች ማለት የምትፈልግ መልእክት ካለ እባክሽ። እንግዲህ ይሄንንም እድል ስለሰጠሽኝ አመሰግናለሁ። ስለዚህ ለመላው የሙስሊም ቤተሰቦቻችንና ማህበረሰባችን መልካም የረመዳን በዓል እንዲሆን ጾሙንም መልካም እንዲያደርግልን ታላቅ የሆነ ምኞት ከዶናት ስታፍ እናስተላልፋለን። ተመልካቾቻችን ለዛሬ ነበረን ቆይታ ይሄንን ይመስላል። ዶንት ስታፍ ዶናት መታችሁ ዶናት በምትጠቀሙበት ጊዜ ዲስካውንት አዘጋጅተናል። ዲስካውንቱም የሚቆየው ለአንድ ሳምንት ሲሆን እዚህ ጋር በምትመለከቱት የዲስካውንት ኮድ መታችሁ ዶናት ስታፍ ዶናት ስትገዙ ዲስካውንት ታገኛላችሁ። ስለነበረን ቆይታ በጣም ነው የማመሰግነው ዶንት ስታፍ ዶናቶችን። እና በቀጣይ ጊዜ እስከምንገናኝ ድረስ መልካም የፍጣር ጊዜ እንዲሆንላችሁ እመኛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።